እንዳትሰደቢ፣ ቪዲዮ እንዳይሰራብሽ ከፈለግሽ ሁሉን ነገር ስርዓትሽን ጠብቂ። አንዴ በሙዚቃ ትወጫለሽ፣ አንዴ በሱሪ ትወጫለሽ ብለሽ ብለሽ ደግሞ ዛሬው ደረትሽን እያሳየሽ ሱሪ ለብሰሽ መጣሽ። መጀመሪያ አንቺ ራስሽ አላህን ፍሪ። ኦኬ፣ እኛን ዩቲዩበሮችን ከመውቀስሽ በፊት አላህን ፍሪ። ለነገሩ ማንም ሰው የዘራውን ነው የሚያጭደው፣ ብትፋችም አይገርመንም። ሰዎች ካዩት ነገር ተነስተው ነው ያወሩት። ቲክቶክ ላይ ስማችሁን ቀይራችኋል፣ ቪዲዮውን አጥፍቷል። ቀለበት እየለበሳችሁ አይደለም፣ በአንድ ላይ ቪዲዮ እየሰራችሁ አይደለም። አንዳንድ መረጃዎች ደግሞ ከውስጥ አዋቂ ሲደርሱን እንደተለያያችሁ ነው እየደረሰን ያለው። በእርግጥ አንቺ እንዳልሽው ትዳራችሁን አላህ ይጠብቅልን፣ ትዳሬን ብልሻል፣ አላህ ይጠብቅልሽ፣ ደስ ይለኛል። እኔ በነገርሽ ላይ በጣም ነበር መወድሽ፣ ግን ቪዲዮውን ሳትሰሚ ለመሳደብ መሮጥሽ በጣም ታሳዝኛለሽ። እኛ እኮ እንዳንቺ እየሰራን ነው፣ እንዳንቺ ደግሞ እየለበስን እርቃናችንን እየወጣ ምናምን አይደለም። ማዳም ቤት ቁጭ ብለን እየሰራ ነው፣ ዩቱብ አይደለም የሚያስተዳድረን፣ በነገርሽ ላይ ማለት ነው። ከዛ በመቀጠል አላህን ፍሩ ምናምን ምናምን ላልሽው እህቶቼ ልክ ልክሽን ነግረውሻል፣ የሚገባሽን ማለት ነው። ጅል ሲመክሩት የቀኑበት ይመስለዋል። ኦኬ፣ መጀመሪያ አላህን መፍራት ከራስሽ ጀምሪ፣ ራስሽን እወቂ። የዛኔ ሳታገቢ እንዲህ አልነበርሽም ብለሽ ብለሽ ዛሬ በሱሪ መጣሽ፣ ልብሽን ደረትሽን እያሳየሽ ማለት ነው። የሚሰራሽ ቅጡን አሳጣሽ። አንዴ በሙዚቃ ትጨፍሪያለሽ፣ አንዴ በሱሪ ትመጫለሽ። አንቺ ራስሽ አላህን ፍሪ። ሰዎችን ወደ ወንጀል የምትከች አንቺ ነሽ። አንቺ እኮ ባለትዳር ነሽ። ረጋ በይ፣ ሰከን በይ። ምን ነው እዩኝ በዛ። ሰርግሽም ያላማረው ከአገባሽ በኋላ ጥሩ ሁኔታ ላይ ያልሆንሽው አለቅጥ መታየት የለህ ስራ ነበር ስትሰሪ የነበረው። ገባሽ አይደለ? የሴት ልጅ ግፍ እና እንባ ነው እንግዲህ እንዲህ ያደረገሽ ብዬ ምናለሁኝ። ያ አትደባብቂው፣ በቃ ተጣልታችኋል፣ ሌላ ምንም ሀርድ የለውም። አትደብቂ። ሰው ደግሞ የእኛ ሰው ጨማምሮ ያወራል እንጂ ሳያይ አያወራም፣ የሚታይ ነገር ነው። እስኪ ከባልሽ ጋር ባንዱ ናችሁ አሳዩን እሺ፣ ካልተጣላችሁ ካልተፋታችሁ። እኔ ዛሬ ነው ባፍ ያውጥቼ ካልተፋታችሁ ያልኩት። እዛኛው ቪዲዮ ላይ ተፋቱ ምናምን የሚል ነገር አንድም አላወራሁም። ርዕሱ ላይ ተለያዩ ወይ ብዬ ጥያቄ ምልክት አለው። ለነገሩ ፋራ አይደላችሁ፣ አልተማርሽም እኮ። ዘይነብ ማለት ሲያቅትሽ ዘይባ ነው ያልሽው። ከአንቺ ጋር ማውራት ራሱ አይመጥነኝም ማለት ነው። ለማንኛውም አረጋጊው እሺ። ረጋ ስቲ፣ ረጋ ያለ ነገር ቂቤ ይወጣዋል። ማንም ሰው ነው ሲያወራ የነበረው። ከእኔ በፊትም ብዙ ዩቱበሮች ሰርተውበታል። ምን ነው የኔ ታየሽ እንዴ? የኔ ታየሽ? ኦ ማይ ጋድ! አላህን መፍራት ከራስ ይጀምራል። መጀመሪያ አንቺ ራስሽ አላህን ፍሪ። አለባበስሽን አስተካክሊ፣ እንደ ሙስሊም ሁኚ። ትዳር ከያሽ በኋላ በጣም ቂን ብሎብሻል። የበላን አብላለው። ምን ነው ስትቀምሺ ጊዜ እንዲህ አለብሽ? የዛኔ ትሻይ ነበር፣ የዛኔ ደህና ነበርሽ። በጣም ይቅርታ ልላፊ ቃላት ከተናገርኩ ጓደኞች፣ በጣም ገርማኝ እኮ ነው። እኔ አንድም ቃላት ተፋቱ ብዬ አላወጣሁም አላወራሁም፣ ግን ሰዎች ያወሩትን ወሬ አምጥቼ ሰርቼበታለሁ። ያ አነ ዩቱበር ነኝ። በቃ ገባሽ አይደለ? አንቺ ሚዲያ ላይ ወጥተሽ ትዳሬ እንዲህ ባህሌ እንዲህ እያልሽ ካልሽ እሰራብሻለሁ። ሌላ ሀሳብ የላችሁም? ሌላ ሄዳ የላችሁም? እናንተ ጅሎቹ እያላችሁልን ሌላ ሀሳብ ለምን እያመነጨን አይምሯችን እናስጨንቃለን? ጅሎቹ እየወጡ ታሪካቸውን ለዶላር ለብር እያሉ የሚዘከዝኩት እያሉልን ለምንድን ነው ሌላ ልፋት ውስጥ የምገባው? ገባሽ አይደለ? ሌላ ክፋት ውስጥ ሌላ ልፋት ውስጥ አልገባም። አንቺና መሰሎችሽ ታሪካችሁን ታወራላችሁ። አንቺም እኮ ለዶላር ለብር ብለሽ ነው እንደዚህ የምትሰሪው። ኦኬ፣ እኛ በአንቺ ስንሰራ የምናገኘው ገንዘብ አላህ ይወደዋል፣ ህይወታችንን ይቀይረዋል ምናምን ነገር ብለሻል። አንቺስ እንዲህ እርቃንሽን ስትሄጂ፣ እንዲህ በሱሪ ስትሄጂ የምታገኘው ገንዘብ እርካታ ስጥቶሽ ትበይበታለሽ ያንን ገንዘብ? ኦ ማይ ጋድ! እኛስ አንቺ ባወራሽ ወሬ ነው ባየነው ነገር ነው የሰራ ነው። አንቺ አልሽ አይደል እንዴ ባለትዳር ሆነሽ ሰዎችን ወንዶችን ለመፈተን የምታደርጊው ጥረት። ነገሩ ባልሽም እንዳንቺ አይነት ስለሆነ ምንም ነገር እንትን አይሰጠውም ማለት አይገርመውም፣ ምንም አይመስለውም። ምክንያቱም የለመደ ነዋ፣ መቀላበዝ የለመደ ወንድ ነው ሲጀመር ባልየው ማለት ነው። እና ከእኔ ላይ መለስ በይ። ስሜ ደግሞ ዘይባ ሳይሆን ዘይነብ ነው። አንብቢ መጀመሪያ ተማሪ። ኦኬ፣ ምን ትመስላለች? አተላላለችም የዱባ ወጥ የሆንሽ ድቡልቡል የሆንሽ ድፍድፍ ነገር። ግን በጣም ነው የምወድሽ ወላሂ ላዚም ምንም
ማድረግ አይቻልም። የሚስራው ባህሪ ነው። የመልስ ምት ልሰጥሽ ነው የመጣሁት። ቪዲዮን እንደሰራሽ ኢንተርኔት ቢኖረኝ መልስልሽ ነበር። ዛሬ ነው እንግዲህ ኢንተርኔት ያገኘሁት። ለማንኛውም ኢክሩዬ እዩኝኝ ማለት ደብቁኝ ደብቁኝ ያመጣል ተብሏል። አሁንም ወደ ራስሽ ተመለሺ። መጀመሪያ አንቺ ራስሽ አላህን ፍሪ። ልክ እንደ ባለ ትዳር ሴት ሆኚ አትዝረክረኪ ሜዳ ላይ እየወጣሽ። ለማስተዋወቅ ከፈለግሽ ልብሱን በልብስ መስቀያ አድርገሽ አስተዋውቂ። አንቺ ሙስሊም ሴት ነሽ፣ እስካርብሽን እንኳን በስርዓት አትለብሽም። ደረትሽ እየታየ ነው። አንቺ እኮ አግብተሻል፣ ባለ ትዳር አይደለሽ እንዴ? ትዳሬን አላህ ይጠብቅልኝ እያሉ እየወጡ መላላጥ መጋጋጥ አይመቸኝም። እየወጥሽ ከተላላጥሽ ከተጋጋጥሽ ደግሞ ይሰራብሻል። ኦኬ፣ ነገሩ የማሊክ የመጀመሪያ ሚስቱ ለቅሶና እንባ ነው እንዲህ ያደረግሽ። አብላልቶሻል፣ ለረገመችሽ መሰለኝ። ሚዲያ ላይ የሚያደርግሽን ቅጡን አሳጥቶሻል። ለማንኛውም በረድ ሰከን በይ፣ እንደ ሙስሊም ሁኚ። ኢክራም ኢክራም ስትባይ ማለት ነው አናታችሁ ላይ መጥቼ ፊጥ ልበላልሽ። እኔ በደንብ ነው የምሰድብሽ። ሰሞኑን አለቀሽም፣ እውነት አለቀሽም። ምክንያቱም ሳልደርስብሽ ነው የደረስሽው። ሰው ያወራው ነገር ውሸት ይሁን ብዬ ተመኘሁ ብዬ ነው የሰራሁት ቪዲዮ። መጀመሪያ ቪዲዮዬን አዳምጪ። ታምፕሌን ላይ የተጻፈውን አይተሽ ደራራም በራራም ከምትይ ማለት ነው እንደዛ ከምትይ መጀመሪያ አዳምጩ። ምንድን ነው ያልኩት? ዘይነብ ምንድን ነው ያለችው? በይ ስሜ ደግሞ ዘይነብ ነው። ኦኬ፣ ስሜ ዘይነብ ነው። በዚህ የምታገኙት ብር ምናምን ምናምን ላልሽው ነገር አንቺ ካመጣሽው እኔ አሁንም እሰራብሻለሁ። አንቺ ራሱ እርቃንሽን እየሄድሽ ብር እያገኘሽ ነው። ይህ ከመዘሞት አይተናነስም፣ እርቃን መሄድ አንድ ሙስሊም ሰው ማለት ነው። ለማንኛውም ከዚህ በላይ አላስረዝምብሽ። ወደ ራስሽ ተመለሽ፣ ወደ አይምሮሽ ተመለሽ። ሰከን ረጋ በይ። የሰው ልጅ ሲያገባ ሰከን ይላል፣ በረድ ይላል። አንቺ ደግሞ ጭራሽ ፊልፊል ሆንሽብን እኮ ፊልፊል፣ ታውቂያለሽ? ፊልፊል ቃሪያ ሆንሽብን። ምን ነው? ለማንኛውም እንግዲህ ማሊክም ሶስተኛ እየተዘጋጀ ነው። ወንድማችን ስምንት ታገባለህ ብሎታል። እስኪ ስሙት። እሱ የእግሩ ፎቶ ይመልስ፣ ፍትህ ለእግሩ ይሏል።